ወይ ትንሽ ቅር ጨመር አድርገን እንተመለስ። በሞርጌት ጥበት እኮ የሚያስጠላው ምን እንደዛ ማክል ብሎ ጥቅት አንተ ኦቶ ያለ ሰዎች ከዚህ ቤት አንድ እንቅልፍ መጣ እንዴ? አሁን እኮ ገረበ ቁጥጥር ስድ ነበር። ግማታም አትደንም ይበሉ ሚኒስትር ገረበ እና ጎበዝ ጎበዝ ነው አለ። እኔም ታሚ ግን ያለው ምን ብልም እስኪያለ ቤተብደርድር
ፍቅር እኛ እኮ ኑሮ ምናምን ወደለው ምናምን ምናምን ብለን ነው እንጂ ዩኬ ሚድ ብልህ ነገ ተነስታ ሄዳል። ዩኬ ሚድ ብልህ ነገ ተነስታ ሄዳል። ኑሮ ምናምን ውድ ነው ብለን ነው እንጂ ለምን ሄደለን? በፈልግ በሳለ ሲጀመር በሳለ አንሄድ ለምን መሰልክ? በሳለ ማ በንትን እኛ ለምን አምስት ቀን ቤት በባቶች በወር በወርቶ ጨርሰን በይዛ ስልመት እንሄድልም እግራችንን እየራሱ ጌታችንን እየራሱ እግራችን እንዲታሙ እንዲወስግን ግን እዛ ኑሮ ኑሮ ብቻን ታሰክቶ እያሳብደ እንጂ ሲጀመር እዛ እኮ አንኖርም። አንኖርም ምክንያት ደግሞ ማለት ነው አንኖር ይሄ አንኖርም ታክሱ ስለማለት ስለማለት አይት ነው።
ነው።